እኔ ውስጥ ኦሮሞ አለ፣ እኔ ውስጥ ቤኒሻንጉል አለ፣ እኔ ውስጥ የሌሉ የሉም። ምን ስል ኢትዮጵያዊነቴን ሳስቀድም ከ32 በላይ የህገ መንግስቱን ተግዳሮቶች አስቀምጠናል። ስለዚህ ይህ ህገ መንግስት መቀየር አለበት ብለን በየመድረኩ እንጮህ ነበር። እስከ መገንጠል የምትለዋል እሷ ነገር እስካሁን ድረስ በኢትዮጵያ ላይ መፍትሄ አላመጣችም። በርካታ ሰዎች ይሄ ህገ መንግስት መቀየር አለበት ይላሉ። ይህ ጉዳይ ከምርጫ ቦርድ ጋር ምን አያያዘው? ቂም ይዞ ጸሎት፣ ቂም ይዞ ፖለቲከኝነት፣ እኔ ደግሞ የምጨምራቸው ቂም ይዞ ስልጣን፣ ቂም ይዞ ሀብት ለአገር ብቻ ሳይሆን ለዓለምም ይጠቅማል ብዬ አላስብም። ትልቅ ራዕይ የያዘን ፓርቲ ለኢትዮጵያ የሚጠቅም ነው የሚጠቅም ነው። ለምን አሁን ህዝብ የሚፈልገው አንድነትን ነው። ማን ነው በብሔር ስትደራጅ ግን አንድ ነህ፣ ሌሎቹ የሉም ማለት ነው። እርሳቸው ብቻ ናቸው ወይ ፈላጭ ቆራጭ? ሌሎች እሳ የሉም ወይ? መጀመሪያ ምክር ቤቱ ሲቋቋም እናንተ ሲሆን አልነበረበትም ወይ? ትግል ምን ይላል? ይቀጥላል። ታጋዮች ደግሞ ይሞታል። ሁል ጊዜ ጦርነትን፣ መውደምን፣ የሰው መግደልን፣ መጥፋትን፣ መጨፋጨፍን የሚያመጣው እኔነት፣ የሰው መሞት፣ የሰው መፈናቀል፣ ስደት የሆነ ቦታ ነው ብቻ ብለን አናምንም። ውስጥ አሉ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የኛ ቲቪ ተከታታዮቻችን፣ በዛሬው በኛ መድረክ ፕሮግራማችን ምክክር ለአንድነትና ለዲሞክራሲ ፓርቲ የወጣቶች ጉዳይ ኃላፊ ጋር አቶ መልካሙ ፍስሃ ጋር ውይይት እናደርጋለን። ውይይት የምናደርግበት ጉዳይ ደግሞ የኢትዮጵያ ምርጫ ቦርድ በቅርቡ ፓርቲዎችን የተወሰኑትን በመሰረዝ የተወሰኑት ደግሞ ይቀጥላሉ በሚል ያስተላለፈውን ውሳኔ በማስመልከት ነው ውይይት የምናደርገው። ይህን ውይይት በመምራት አብሬያችሁ የምቆየው እኔ ወንድሙ አድማስ ነኝ። ትከታተሉን ዘንድ የአክብሮት ግብዣችን ነው። የእኛ ቲዩብን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሱ። እኛ ቲዩብ ወቅታዊ፣ ታማኝና አስፈላጊ መረጃ ያደርሰውታል። በያላችሁበት በድጋሚ ሰናይ ጊዜ። እንግዳዬ ለምክክር ለአንድነትና ለዲሞክራሲ ፓርቲ የወጣቶች ጉዳይ ኃላፊ አቶ መልካሙ ፍስሃ አክብረውና ወደው እዚህ ስቱዲዮችን ድረስ ስለመጡ ምስጋና የከለብ ነው። እኔም እዚህ ጋብዛችሁ እንጂ ስለመጣው በጣም ነው የማመሰግነው። እሺ እንግዲህ የኢትዮጵያ ምርጫ ቦርድ 27 ዓመት የኢህአዴግ ስርዓት የነበረበት የምርጫ ስርዓት ትክክል አለመሆኑን በማመን የለውጥ መንግስት ከተቋቋመ በኋላ ገለልተኛ ተቋም ተብሎ ከተቋቋሙ ተቋማት ውስጥ አንዱ ነው። በቅርቡ ደግሞ ፓርቲዎችን የመለየት ስራ የሚቀጥሉና የማይቀጥሉ ፓርቲዎች በማለት የራሱን መስፈርት አስቀምጦ ከለያቸው ፓርቲዎች ውስጥ የእርሶ ፓርቲ የመሰረዝ እድል አጋጥሞታል እና ምን ነበር ምርጫ ቦርድ የወሰነው ውሳኔ? ምርጫ ቦርድ የወሰነው ውሳኔ በእኛ በምክክር ፓርቲ አንቀበለውም፣ ትክክል ነው ብለንም አናምንም፣ ተገቢም አይደለም። ለምን? ምርጫ ቦርድ የወሰነው ውሳኔ አዋጁን የጣሰ ውሳኔ ስለወሰነ አዋጁ 1162 እና ህዝባር 2011 ላይ አንቀጽ 98 ንዑስ አንቀጽ 2 እና 3ን አዋጅ የጣሰ ነው። ያንን ላነብል እችላለሁ፣ ኮፒ አድርጌው ነው ያመጣሁት። ያን የጣሰ ስለሆነ አንቀበለውም የምንልበት በቂ የሆነ ምክንያትም አለን። አንቀጽ 98 ንዑስ አንቀጽ 2 እና 3ን አነብልሃለሁ። ቦርዱ የአንድ የፖለቲካ ፓርቲ በዚህ አንቀጽ ንዑስ አንቀጽ አንድ ላይ አለ ከተዘረዘሩት ምክንያቶች ጋር ተመጣጣኝ የሆነ የዚህ አዋጅ ድንጋጌ ጥሷል ብሎ ሲያምን ፓርቲው በአንድ ወር ጊዜ ውስጥ ስህተቱን እንዲያስተካክል የጽሁፍ ማስጠንቀቂያ ይሰጠዋል። በአንድ ወር ጊዜ ውስጥ ስህተቱን እንዲያስተካክል የጽሁፍ ማስጠንቀቂያ ይሰጠዋል ይላል። እኛ የጽሁፍን ማስጠንቀቂያ አልተሰጠንም፣ ተሰርዛችኋል ነው የተባልነው። ይሄ ተገቢ ነው ብለን አናምንም። በማስጠንቀቂያው መሰረት ያልተስተካከለ እንደሆነ አግባብነቱ ከምዝገባው ሊሰረዝ ይችላል ታይቶ ማስተካከያው ታይቶ ሊሰረዝ ይችላል ነው የሚለው። አሁን ደብዳቤ ማስጠንቀቂያ አልተሰጠንም፣ የተሰረዝንበት ምክንያቱን እንኳን ማብራሪያ እንኳን አልሰጠንም። ተሰርዛችኋል ነው እንደ ሌሎቹ ማብራሪያ ስጡበት እንኳን አልተባልንም፣ እድል እንኳን አልተሰጠንም። ተሰርዛችኋል ነው የተባለው። ሁለት ሶስተኛው ደግሞ ንዑስ አንቀጽ 3 ቦርዱ በዚህ አንቀጽ መሰረት በተጠራው የፖለቲካ ፓርቲ ላይ ውሳኔ ከማስተላለፉ በፊት የሚያደርገውን ነው። መከላከያውን አቅርቦ እንዲሰማ ማድረግ አለበት። መከላከያ እንኳን ማቅረብም አልቻለም። ተሰርዛችኋል የተባለ ደብዳቤ መጣ፣ ተሰርዟል።
ቦርዱ የፖለቲካውን ፓርቲ ከምዝገባ ከመሰረዙ በፊት ፓርቲው ታግዶ እንዲቆይ ይወሰን እንኳን ይችላል። ይህን ውሳኔ ሲወሰን ከምርጫ ቦርድ ጋር አቤቱታ እንኳን አቅርበን ወይ መከላከያ አቅርበን የደብዳቤ ማስጠንቀቂያ ተሰጥቶን አስተካክሉ እንኳን ብንባል እስከዛ ታግዶ ቆይቶ መነጋገር ይቻላል። ለዚህ ነው የማንቀበለው ተገቢም አይደለም ብለን መጀመሪያ በምርጫ ቦርድ የተቀመጡ እንት ነው መስፈርቶች አሉ። ለምሳሌ የአባላት ምዝገባ ቁጥር የሚባል አለ። የጉባኤ ጠቅላላ ጉባኤ የሚባሉ የተቀመጡ መስፈርቶች አሉ። እነሱን አሟልቷል ወይ ፓርቲው ወይስ ደግሞ ምርጫ ቦርድ ላይ እናንተ የምትጠራጠሩበት ነገር ውስጣችሁ ላይ ያለው ምንድነው ችግሩ? እኛ ከ12000 በላይ ለዛው 10000 ተብለን ከ12000 በላይ ነው የመስራች አባሎችን ያስገባን። እሺ ምርጫ ቦርድ ከ12000 በላይ ያሉትን የአባላቶችን ከዛው 300 ናሙና ወስጃለሁ ለየክልሉ አቅርብ ያለው እና በየቀበሌ ያሉ አስተዳደሮች የመንግስት አካሎች ማለት ነው አጣርተን ከ300 እንግዲህ 35% ነው ማለፈው 32% ስላመጡ 3% ስላላሟሉ ብሎ ነው ለምርጫ ቦርድ አቅርቦ እንዲሰረዝ ያደረጉት። አሁን ይሄ ውስጥ ያለ የግለሰቦች ቂም በቀል ያለበት ነው ብለን ነው የምናምነው። ከዚህ በፊትም አንዳንድ ነገሮችም ስላሉ ነው። ከዚህ በፊት ምንድነው የፓርቲያችን አሁን የምክክር ፓርቲ ፕሬዝዳንት በፊት በቅንጅት ፓርቲ ውስጥ ይሰሩ ነበር። በቅንጅት ፓርቲ ውስጥ በሚሰሩበት ጊዜ የቅንጅት ፓርቲ የሆኑት እንዲታገዱ አስደርገዋል። ያን ነገር በፊት ከጁንታው ዋት ጋር አመራሮች ጋር በመሆን ተቀናጅተው 2007 ላይ ከ18 በላይ ክስ ተመዝግቦባቸው ነበር። የኛ ፕሬዝዳንት ፓርቲ የምክክር ፓርቲ በ2010 ላይ ታሰው ነበር። አቶ ሳሳውል ከበደ የምክክር ፓርቲ ፕሬዝዳንት በፊት በቅንጅት ፓርቲ ውስጥ የሚሰሩ ታሰው በ2007 ላይ ክስ ተመስርቶ ከ18 በላይ እንግዲህ በህወሓት አመራሮች እና በቅንጅት ፓርቲ ፕሬዝዳንት በሆኑት ተቀናጅተው ተቀነባብረው ታሰው ነበር። 2010 ላይ ታሰውና 2010 ላይ እንደውም አዲሱ የምርጫ ቦርድ ገለልተኛ የተባለው የምርጫ ቦርድ ጋር የድጋፍ ደብዳቤ አቶ ሳሳውል ከበደ የምክክር ፓርቲ ፕሬዝዳንት መሆናቸውና ጉባኤው ደግሞ የሰጠው ውሳኔ በቅንጅት ፕሬዝዳንት ላይ የሰጠው ውሳኔ ለፍርድ ቤት ድጋፍ እንዲሆን ለምርጫ ቦርድ ለሰብሳቢዋ ለምርጫ ቦርድ ተሰጥቶ አልሰጥም ድጋፍ ብላ ተብሎ ተከልክለናል። የቅንጅት ፓርቲ አባላት የነበሩት ሌሎች አሁን በተለያየ ፓርቲ ውስጥ ገብተው እየተሳተፉ ነው። በእነሱ ላይ ለምሳሌ የተፈቀደላቸው ሰዎች አሉ? ምንድነው እርሳቸው ጋር ለየት ያለ ነገር ሊመጣ ይችላል? አቶ ያው በ97 ጊዜ ፓርላማ እንግባ በሚል ውዝግቡ ውስጥ ተጣልተው ነበር። ያ ጸብ የገቡ አሉ ያልገቡ አሉ እና በዚህ ምክንያት ይሄ ቅራኔ እንዳለ ይታወቃል። ቅራኔ ያላቸው ይሄን ዝግዝግ እንደውም ከአቶ ሳሳውል ጋር ወይ ከፕሬዝዳንታችን ጋር ቁጭ ብላችሁ ዝግዝጉ በደንብ ብትነጋገሩ በጣም አሪፍ። አይ ምናልባት ከፓርቲያችሁ መሰረዝ ጋር ያያያዘውን ነገር ለማወቅ ነው እንጥያቄ ያነሳሁት። ከፓርቲያችን ጋር መያያዝ ሌላው ምክክር ፓርቲ የማይወደዱበት ምክንያቶች አሉ። የማይወደዱበት ምክንያት ከመንግስትም ወይንም ከብሔር ፖለቲከኞች የማይወደዱበት ምክንያት አብዛኛው በትጋት የምንሰራበት ብዙ ነገሮች አሉ። ይሄንን ተጋፍጠን በብዙ መድረኮች የምንጮህባቸው ነገሮች አሉ። እነዛን ብገልጽልህ ደስ ይለኛል። እሺ የሕገ መንግስቱ የሆኑት ተግዳሮቶች አሉ። በማኒፌስቶአችን ከ32 በላይ የሕገ መንግስቱ ተግዳሮቶች አስቀምጠናል። ስለዚህ ይሄ ሕገ መንግስት መቀየር አለበት ብለን በየመድረኩ እንጮህ ነበር። እሺ አንድ ለምሳሌ ጥቂቱን ልበል። አንደኛው ምንድነው አሁን አንቀጽ 39 አለ። አንቀጽ 39 ንዑስ አንቀጽ 1 ላይ መገንጠል የሚለው እስከ መገንጠል የምትለዋል እሷ ነገር እስካሁን ድረስ በኢትዮጵያ ላይ መፍትሄ አላመጣችም። ስለዚህ እሱም ከሚቀየረው አንዱ እሱም ነው። ሌላው ደግሞ በቋንቋ ላይ የተመሰረተ ፌዴራሊዝም እሱም በኢትዮጵያ ላይ ትልቅ አደጋ እስካሁንም ትልቅ አደጋ እያመጣ ያለው እሱም ስለሆነ እና ሌላም ደግሞ በመሬት ጉዳይ አለ። መሬት የመንግስት ብቻ ነው የሚል አለ። እኛ ማኒፌስቶአችን ላይ ደግሞ መሬት የግልም የወልም የመንግስትም ይሁን ብለን ያስቀም እነዚህ ነገሮች ስላሉ ህገ መንግስቱ ምን ይበል ይቀየር ብለን በየመድረኩ እንጮህ ነበር። እሺ ሌላ ደግሞ በብሔር የተደራጁ ፓርቲዎች እኛን
ይቃወሙናል ብለን ምንለው የብሔር ፓርቲ በህግ መታገድ አለበት ብለን እንጨዋለን። ሁልጊዜ እንጨዋለን የብሔር ፓርቲ መታገድ አለበት ብለን በየመድረኩ ስለምንጮህ ከመንግስትም ከፓርቲ ትልቅ እንትን አለመወደድ እንደሚመጣብንም እናውቃለን። አንድ ደግሞ ሳላልፈው ማሌ ነው ጉዳይ አለ። የጋራ ምክር ቤት በእኛ ላይ ብዙ ጊዜ ተጽዕኖ ያደርግብን ነበር። ስብሰባ እንዳንገኝ ብዙ ጊዜ ይከለክለን ነበር የጋራ ምክር ቤቱ ኃላፊ። ይሄን ነገር ለምርጫ ቦርድ ደብዳቤ ሰጠን። እኛ እውቅና እያለን በምርጫ ቦርድ እውቅና ተሰጥቶን ሰርተፊኬት ይዘን በየስብሰባው በየመድረኩ ግን እየተከለከልን ነው ብለን አቤቱታ ደብዳቤ ጽፈን ያን ደብዳቤ ደግሞ ለጋራ ምክር ቤቱ መልስ እንዲሰጥበት ሲጠየቅ ምርጫ ቦርድ ምን አገባው ያለ ተብሳቢው ሙሳ ነው ማለት ነው ዘያለ አቶ ሙሳ ናቸው ምክክር እንትን ምርጫ ቦርድ ስለዚህ አያገባውም ብሎ ምላሽ ሰጠው። እስካሁን ድረስ ምላሽ ሳይሰጥበት የተዳፈነ ነው ምርጫ ቦርድ ገለልተኛ ነው ብለን ማናምንበት ተጽዕኖ ያደርግብናል የምንለው ጉዳይ አንዱ ነው። ከዚህ በፊት ደግሞ ቢሮ ይሰጠን ብለን ነበር። እንግዲህ እኛ 2010 ላይ ነው ሰርተፊኬት የተሰጠን ድጋፍ። ቢሮ ይሰጠን ብለን አመልክተን እኛ ተራ ቁጥራችን 12 ነው። ተራ ቁጥር 25 እና 26 ለሆኑት ሁሉ ሲሰጥ ለእኛ አልተሰጠን። ተራ ቁጥር 12 ሆነን ተራ ቁጥር 25 ለዞን ኳላችን ፍቃድ ያልተሰጣቸው ራሱ የተሰጣቸው እናውቃለን። ይሄ ሁሉ በዚህ ተጽዕኖ ውስጥ ሆነን ነው እንግዲህ ከ100% 35% ያለፈ ይሰጣል ነው እንግዲህ 30 ቀድም እንደተነጋገረው 32 አምጥታቸዋል ተብለን ከ32ቱም ደግሞ 3% ስላላሟላችሁ ተብለን እንግዲህ ከ12000 በላይ ያንን ሁሉ ያቀረበ ፓርቲ መታገድ መሰረዝ በጣም እስኪ እንደ ምክንያትነት ያነሱት ጉዳይ አለ። ለምሳሌ ከ35% ውስጥ 32% ነው ያመጡ 3% እሱን ለምን ማሟላት አልተቻለም? ሁለተኛ ደግሞ እናንተ የምታነሱት ብሔር ፓርቲዎች በህግ መታገድ አለባችሁ ትላላችሁ። እናንተ ብቻ ሳትሆኑ በርካታ ሰዎች ይላሉ ህገ መንግስት መቀየር አለበት፣ ከእናንተ በፊት በርካታ ሰዎች ይሄ ህገ መንግስት መቀየር አለበት ይላሉ። ይህ ጉዳይ ከምርጫ ቦርድ ጋር ምን አያያዘው? ተራ ቁጥር 12 ናችሁ፣ ለ25 እና ለ26 መሰጠቱ በተራ ቁጥር ነው የሚሰጠው መባሉ የሚል ህግ አለ ወይ? አሁን በብዙ ተጽዕኖ ውስጥ ነው ያለፍ ነው። አሁን ቅድም እንዳልኩ ቢሮ ተከለከልን፣ ለምርጫ ቦርድ ደብዳቤ አስፈን፣ የጋራ ምክር ቤት ስብሰባ እየከለከለን ነው። ይሄን አንድ በሉት አንድ መፍትሄ ስጡልን እንላለን። በመንግስትም በተለያየ መንገድ ሚዲያን ሁሉ አናገኝም። አብዛኛው በሶሻል ሚዲያው ተመልክታችሁ እንደሆነ አይታችሁ እንደሆነ የኛ ነው በብዛት ይሄን ነገር አጉልቶ ህገ መንግስቱ ይቀር በጊታገዱ መመልከት ትችላላችሁ ያሉ ሊኖሩ ይችላሉ። ግን በብዛት አሁን ምርጫ ከመድረሱም በፊት ከዛም በፊት በብዛት እያየን ነው እኛ ነን የምንጮኸው። ይሄ ሀሳብ ከምርጫ ቦርድ ጋር ምን ያያይዘዋል ነው? ምርጫ ቦርድ አሁን ቅድም እንዳልኩ የቂም በቀል ነው ብያለሁ። ምንድን ነው ቂሙ? ለምሳሌ እሺ፣ ማን ጋር ነው ያለው? ቅድም ከዚህ በፊት በ97 በተደረገው ነገር የፓርቲያችን ፕሬዚዳንት የሆኑት አቶ ሳሳውል ከአሁኑ ምርጫ ቦርድ ጋር ኃላፊ ጋር በፊት ቅራኔ ነበራቸው ወይዘሮ ብርቱካን ጋር። እሺ፣ አዎ። ያ ቅራኔ ወደዚህ እንደመጣ የምናየው ይሄ ሁሉ ተጽዕኖ በፓርቲያችን ላይ ሲደርስ ነው። ደብዳቤ እንኳን የድጋፍ ደብዳቤ ይሰጠን ብለን መከልከሉ ራሱ ይሄንንም ተጽዕኖ የሚያመጣ ነው። በኢትዮጵያ ውስጥ ትልቁ ችግር ምንድን ነው? የቂም በቀል ፖለቲካ ነው። የቂም በቀል ፖለቲካ በኢትዮጵያና በአፍሪካ ውስጥ እኔ የምናፈቀ ብትለይ ከልጅነቴ የማስበው ማለት ሁልጊዜ የማስበው ወደ ፖለቲካ ስመጣ ቂም ይዞ ጸሎት፣ ቂም ይዞ ፖለቲከኝነት፣ እኔ ደግሞ የምጨምራቸው ቂም ይዞ ስልጣን፣ ቂም ይዞ ሀብት ለአገር ብቻ ሳይሆን ለዓለምም ይጠቅማል ብዬ አላስብም። እና ይሄ የቂም በቀል የሴራ ፖለቲካ እስካልቀረ ድረስ መፍትሄ ይሰጣል ብለን እኛው በዚች ፐርሰንት በየጓዳቸው በየቤታቸው ሳይንቀሳቀሱ ለምሳሌ አሁን ጥይት እንኳን የተኮሰው የጁንታው ውሃት ቡድን እንኳን ይሰረዝም አይሰረዝም አልተባለም። ዝምን የተባለው የጁንታውና የቅንጅት ዝምን የተባሉት እኛ እንግዲህ በኢትዮጵያ አንድነት ላይ የማንደራደር በኢትዮጵያ ጉዳይ ላይ ምንም ድርድር የለውም ብሎ አቋም ይዞ ለህዝብ ይጠቅማል የሚል የራሱ ማኒፌስቶ ሰኔ ላይ መግለጫ ሰጥቶ ይሄ ማኒፌስቶ ለህዝብ ይጠቅማል ከ12000 በላይ
ሰዎችን አባላት መስግመን ያቀረበ ፓርቲ እንደውም ሁሉ ጊዜ ምርጫ ቦርድ ስንሄድ ሌሎቹ ከእናንተ ይማራሉ መማር አለባቸው እናንተ አርያ መሆን ትችላላችሁ ያን ሁሉ ጊዜ ምርጫ ቦርድ ስንሄድ በጣም ደስ ብሏቸው ነበረ። ይሄን የሚሉ ድንገት ያልታሰበ ነገር ያው 12000 ሆኖ ለምን አነሰ ወደ ፐርሰንት ሲሰላ 10 ሺህ ነው የተባለው ለሀገር አቀፍ 12000 አቀረባችሁ ለምን 12000 ማቅረባችሁ አስፈልጋችሁ 12000 ያቀረባችሁ ለምን ፐርሰንቱ ሳይሟላ ቀረ? ይሄ ራሱ ዝም ብላችሁ በማግበስ ሲያስገባችሁት ሊሆን አይችልም ወይ? ለምሳሌ በቃ አሁን እነሱ ናሙና የወሰዱ 300 ነው። ይሄን 300 እንኳን ከ200 በላይ አልተሟላም 90 ምናምን ነው ብለው ነው የላኩልን። ይሄን 300 እንኳን እንድናጣራ የማስተካከያ ደባይ ወይ የማስተካከያ ነገር አምጡኮ ብለውን ቢሆን አስተካክለን ይሄ ነው ብለን ማቀብ እንችል ነበር። ድንገት ነው የተሰረዘው። ችግሩን ከሰማችሁ እናንተ ለምን በራሳችሁ ማስተካከል ጥረት ለማድረግ አልሞከራችሁ? አሁን ነው የሰማነው። ከተሰረዘ በኋላ የሰማነው ከተሰረዘ በኋላ መጣ 33% መሆኑን ታዲያ ማን ነው የነገራችሁ? እራሱ አሁን ደብዳቤው ነው የመጣልን። ደብዳቤው መጣና 32% አሟልታችኋል፣ ከ35 3% ይቀራችኋል፣ ስለዚህ ተሰርዛችኋል ይላል። ለዛች እኮ ነው አቤቱታ እንዳናቀብ ወይንም የተሰጠ ማስጠንቀቂያ ቢሆን አስተካክለን ማቅረብ እንችል ነበር። አሁን እኮ እንዳናስተካክልም መንገዱ ተዘጋ፣ ሁሉ ነገር ተዘጋ፣ ተሰርዛችኋል። ለሌቶቹ እንደውም ለዚህ ነገር ማባሪያ ስጡበት ተብለው ደብዳቤ ተሰጥቷቸው እንዲያስተካክሉ እድል ተሰጥቷቸዋል። ለምክክር ፓርቲ ግን ምንም እድል አልተሰጠውም። ምን ይሄን ጉዳይ እናንተ ለምሳሌ ወዴት ወስዳችኋል? ዶክተር ሙሳ አይቻልም ስላችሁ ሲከለክሏችሁ፣ እነ ወይዘሪት ብርቱካን ደግሞ አይቻልም ሲሏችሁ ለማን አመልክታችኋል? ከዚህ በፊት በደረሱባችሁ ችግሮች እና ከዚህ በፊት በደረሰን ችግር ብዙ ጊዜ በተለይ የጋራ ምክር ቤቱ ኃላፊ የሆኑት አቶ ሙሳ በአንድ ስብሰባ ላይ እንዳይገባ ሁሉ ፕሬዚዳንታችን እንዳይገባ ከልክሎት ጠቅላይ ሚኒስትሩ ቢሮ ደውሎ እንዲገባ ውስጥ አምባጓሮ ሁሉ ተፈጥሮ ያ ሁሉ አምባጓሮ ለምርጫ ቦርድ ሁሉ ተላልፎ ሁሉም ፓርቲዎች ሁሉ እንዴት እንደገና ደግሞ ጠቅላይ ሚኒስትሩ ፊት ባለፈው የምርጫ 6ኛው ሀገራዊ ምርጫ ላይ እንሰብሰብ በሚሉበት ጊዜ የምክክር ፓርቲ ፕሬዚዳንት አቶ ሳሳውልን ለጠቅላይ ሚኒስትሩ ዶክተር አብይ አቅርቦ ነበር ይሄ ነገር ሁለት ጊዜ ብለው ያቺኛዋ ቂም አለች። ምንድን ነው ይቺ ሁለት ጊዜ ማለት? የምክክር የጋራ ምክር ቤቱ ሁለት ጊዜ እንትኑን ጨርሶ ተርሙን ጨርሶ እስካሁን ያልወረደ ፓርቲ ነው። እንትን ነው ማን ነው ብሎ ስም ሁሉ ጠቅላይ ሚኒስትሩ መዝግበዋል። እንደገና ደግሞ ስብሰባ ላይ እንዳንገባ አምባጓሮ ተፈጥሮ ለምርጫ ቦርድ አቅበናል። እኔም በግሌ ስለ ምርጫ ቦርድ የአዋጁ ላይ ስለ ምርጫ ቦርድ እንትን ላይ ስብሰባ ላይ አቅርብ ያለው ይሄ ነገር ሲል ምክትል አቶ ውሸት ነበሩ። ይህን ጉዳይ እዚህ ለምን አመጣሁ ብለው ሁሉ እዛ ላይ ሽንፍንፍን አደረጉብን። ማለት ቢሮም ሄደን ለፕሬዚዳንቷ ወይንም ለሰብሳቢያ አቶ እንትን ወይዘሮ ብርቱካን ባለመኖራቸው አቶ ውሸትን ገብተን ከሌሎቹ ጋር በተለይ በራሱ የጋራ እንትን አቶ ሙሳ ወይንም የጋራ ምክር ቤቱ ፓርቲ ሳያማክር በራሱ መግለጫ የሰጠበት ወቅት ላይ ለምን ብለን ያንንም ተቋሙ አድርገን በእኛ ላይ የደረሰውን ነገር አቅርበን ነበር። ይህን ተደማጭነት አጣ ተድበስብሶ ቀረ እንጂ ያላቀረብንበት ቦታ ላይ የለም። እየደረሰብን ያለውን በብዙ መልኩ አቅርበናል። ዶክተር ሙሳ ጋስ ምንድን ነው እናንተ በቅሬታ የምታቀርቡት? ለምሳሌ 97 ላይ ወይዘሪት ብርቱካን ምናልባት እንግዲህ እርሳቸው ለምን ወደ ፓርላማ ገብታችሁ ነው እናንተ ለምን ገባችሁ በሚል ቅራኔ ነው ብላችኋል። ይሄ ከአቶ ሙሳ ጋር ያለው ነገር ምንድን ነው? ከአቶ ሙሳ ጋር ያለውን ችግር ምርጫ ቦርድ እንደውም አቶ ብሸት ፍቱት ብለዋል። እስቲ ተገናኝታችሁ ፍቱት እና ምንድን ነው ለምን ደብዳቤ አስገባችሁ ለምርጫ ቦርድ ለምን አቤቱታ አቀረባችሁ በሚል በራሳቸው የአምባገነንነትን በጣም በሚገርም ሁኔታ ስልክ ሄደን በአካል ሄደን እንኳ እናገረናል። በአካል የስራ አስፈጻሚ አመራሮች ሄደው አቶ ሙሳን በአካል አናግረዋል። ግን የሚሰጡት መልስ የአምባገነንነት በቃ የበላይነት አትንኩኝ ባይነት እንጂ ቢሮ ድረስ ሄደን አመራሮች ሄደው አናግረዋል።
እና ያምባገን መልስ የሚሰጠው በቃ ካለኔ የሚል ያምባገንነት መልስ ነው ሲሰጡን የነበረው። ደግሞ ከዚህም በፊት ምን አሉ? አማራዎች ሄደው እሰራላችኋለሁ ብለዋል። እሰራላችኋለሁ ብለው ይሄን አቶ ሙሳ ይሄንን ነገር አማራዎችም አሉ። ግን እናንተ ጉዴን እንሰራላችኋለን በሚል ይሄንንም ስለተናገሩ ይሄም ነገር አለ ብለን ስለምናምን ነው። በሳቸው ዘንድ ይሄ ውስጣቸው ያለ ቅራኔ ለምን ደብዳቤ ተጻፈልኝ ነው። ለምርጫ ቦርድ እንዴት ደብዳቤ ተጽፋላችሁ? የተነካውኝ ባይ ማለት ነው። እኛ ደግሞ አንድ ነገር ሲከሰት ምርጫ ቦርድ ሄደን ነው አቤቱታችንን የምናቀርበው። ምርጫ ቦርድ መፍትሄ ይሰጣል ብለን ነበር፣ ግን መፍትሄም አልሰጠም። እነዚህ ነገሮች በጠቅላላው ተደምረው ነው እኛ ላይ ተጽዕኖ እንጂ በምንም መመልከት ይቻላል። አዋጁንም አሳየው፣ ማስጠንቀቂያም አልተሰጠን፣ ደብዳቤም አልተሰጠን። ይሄ አንደኛ የኢትዮጵያ ሕዝብም እንዲያቅልን እንፈልጋለን። ለምን ይሄው አዋጅ ተጣሰ? ከዚህ በላይ በተለይ አዋጁ ቅድም እንዳሳየውክ ነው። አንድ እንኳን ፓርቲ አይደለም አንድ ግለሰብ ከስራ እንኳን ለማባረር ምን መደረግ አለበት? የቃለ የጽሑፍ ማስጠንቀቂያ ይኖረዋል አይደል? ለዛ ነገር ደግሞ ምን ማለት ማብራሪያ መስጠት አለበት። ካለምንም አንድ ደብዳቤ መጥቶ ከአገር አቀፍ የሆነ ፓርቲ ትልቅ የሆነ ፓርቲ ለዘመናት ሲታገል የነበረ በኢትዮጵያ ላይ ለውጥ እንዲመጣ ለዛውም በሰላማዊ ትግል የራሱ ማኒፌስቶ ያለው ለህዝብ ይጠቅማል የሚል ትልቅ ራዕይ የያዘን ፓርቲ ለኢትዮጵያ የሚጠቅም ነው። ለምን አሁን ህዝብ የሚፈልገው አንድነትን ነው። ማን ነው በኢትዮጵያ አንድነት ላይ መጥቶ ኢትዮጵያ የብልጽግና የሰላም የፍትህ የዲሞክራሲ ሀገር እንድትሆን ሁሉም ስም የሚፈልግ ነው? ይሄ ደግሞ እኛ በዚህ ፓርቲዎች ይህንን ሁሉ ያጠቃለለ ነው። ይህም ፓርቲ መሰረዝና ማገድ ተገቢ ነው ብለን ምናልባት እስኪ እንደው አቶ ሙሳ ጋር እንዲህ ያለ መግባባቶች የተወሰኑ ችግሮች ይፈጠሩ፣ ግን እርሳቸው ብቻ ናቸው ወይ ፈላጭ ቆራጭ? ሌሎች እሳ የሉም ወይ? መጀመሪያ ምክር ቤቱ ሲቋቋሚ እናንተ ሲሁን ታልነበረበትም ወይ? እሳቸው ብቻ ነው ብለን አናም ነው። እንግዲህ ቅድም እንዳልኩ በኢትዮጵያ ውስጥ ስር ሰዶ የቆየው የሴራና የተጠላለፈ ፖለቲካው በየመንግስታቱ አሁን የሚደረገው በህልቂት የሰው መሞት፣ የሰው መፈናቀል፣ ስደት የሆነ ቦታ ነው ብቻ ብለን አናምንም። ውስጥ አሉ ሰዎች አሉ፣ ባለስልጣን አሉ። ስለዚህ ውስጥ የሚሰራ ሴራ ለምሳሌ ብሔርተኝነትን እኮ የሚደግፋለ፣ ግን እዚህ ጋር ኢትዮጵያዊነትን ደግሞ የሚያቀነቅናለ። ውጭው ሚዲያ ላይ ቀርቦ ኢትዮጵያዊነትን እወዳለሁ ብሎ እዛ ደግሞ ከነዛ ጋር ተገናኝተው ብዙ ስራ የሚሰሩ ሰዎች አሉ። ይሄ የታወቀ ነው፣ የአደባባይ ሚስጥር ነው። ስለዚህ አቶ ሙሳ ብቻ ናቸው ብለን አናምንም። ውስጥ የሚሰራ የግለሰቦች ሴራ አለ። እኛ ቅድም እንዳልኩን ገለልተኛ ነው ብለን አናምንም። ይኸው በሚደርስብን ተጽዕኖ ገለልተኛ ነው ብለን ስለማናምን የባለስልጣኖችም የግለሰቦችም የብዙ እንትን ቅንጅት ነው ብለን እናምናለን። ምርጫ ቦርድ የጋራ ምክር ቤቱ እኛን ህገወጥ ውሳኔ ወስኖብናል ወይም አላስፈላጊ ጉዳይ አድርጎብናል ብላችሁ ደብዳቤ ስታስገቡ የሰጣችሁ ምላሽ ምንድን ነው? ደብዳቤ ከሰጠን በኋላ እንደውም ቢሮ የስራ አስፈጻሚዎች አመራሮች ሄደው ቢሮ አቶ ሙሳን ባናገሩ ሲ ምርጫ ቦርድ ምን አገባው በሚል እንደውም ይህንን ለምርጫ ቦርድ ሄደን እንደዚህ እኮ አሉ፣ እንዴት ሊሆን ይችላል? በቃ እናየዋለን ይሄ ነገር ምናምን ብለው አድበሰበሱብን። በናየዋለን የቆየ በቃ በናየዋለን። አንድ የደብዳቤ ምላሽ እንኳን አልመለሰም። የጋራ ምክር ቤቱ የደብዳቤ ምላሽ አልመለሰም። ደብዳቤው መች ደረሰው? በናየዋለን ከተደበሰበሰ ደብዳቤ መች ደረሰው ለምክር ቤቱ? ለምክር ቤቱ እኛ አስገብተናል። አስገብታችኋል? አዎ። ለምክር ቤቱ ምን አለን? አስገባል። ምክር ቤቱ ደግሞ ለጋራ ምክር ቤቱ ምን ላይ ስጥበት ለዚህ ለገባው ደብዳቤ ሲል ነው ምላሽ እስካሁንም አልሰጠም። እንግዲህ ምርጫ ቦርድ ገለልተኛ ከሆነ የጋራ ምክር ቤቱን ያቋቋመው ማን ነው? ምርጫ ቦርድ ነው። ስለዚህ ኃላፊነት ያለበት ምርጫ ቦርድ ነው እንጂ የፈለገውን መልስ ሰጥቶ የፈለገውን መናገር የሚችል አይደለም የጋራ ምክር ቤት። ለምን? ኃላፊው ምርጫ ቦርድ ነው። ስለዚህ ለዛ ምላሽ ሰጥቶ
ይሄን ነገር ከምክክል አንድነትና ለዲሞክራሲ ፓርቲ ጋር ተገናኝታችሁ ፍቱት ብለው መፍትሄ መስጠት ነበረባቸው። እነዛም ምላሽ መስጠት ነበረባቸው። የበላይነት የአምባገነንነት ነገር ታይቶ የውስካውን እና እነዚህ ነገሮችን ስንደምራቸው የሆነ ቅንጅት አለ። በምክክር ፓርቲ ላይ የሚሰራ የግለሰቦች ነው ብዬ እኔ የማስበው ግለሰቦች በቃ አንዳንድ የማይፈልጉትን የፖለቲካ ፓርቲ ማስወገድ ሲፈልጉ በእንዲህ አይነት መልኩ ያሰጎድን ይመስልናል፣ የሰረዙን ይመስልናል እንጂ ያሟሉ ሰርተፍኬት ተሰጥቶን 2010 ላይ ነው እንግዲህ ሰርተፍኬት ተሰጥቶናል። አሟሉ የተባለውን ከ12000 በላይ የአባላት የመስራች አባላት አሟልተናል። ከዚህ በላይ እንግዲህ ማድረግ የሚገባን ነገር አድርገናል። ይሄ እንኳን አልተሟላም ብለው የሰረዙብን ነገር እኮ ማስተካከያ ብለው እንኳን እንድናስተካክልም እድል ሊሰጠን ይገባል። እድልም ተነቅፎ አልተሰጣችሁም። ይሄ በቃ ደምዳቤ ተሰርዛችኋል። እናንተ ብቻ ነው ወይስ ሌሎች ላይም በዚህ አግባብ ነው የተሰረዙት? ወይስ እናንተ ላይ የተለየ ብቻ ስለሆነ ነው? ሌሎች ለምሳሌ 26 ፓርቲዎች ናቸው የተሰረዙት። የእነሱን ደምዳቤ አላነበብንም፣ አላወቅንም። ማስተካከያ ይባሉ አይባሉ አናውቅም። እኛ አሁን የራሳችንን ፓርቲ ወክዬ ነው የመጣሁት። የራሳችን ፓርቲ የተከለከለውን ልክ አይደለም አንቀበለውም ብዬ የመጣሁት፣ ግን ለሌሎች አስተካክሎ የተባሉ ፓርቲዎች እንዳሉ ደግሞ ሰምተናል አውቀናል። እስኪ ለማሳያ አይ ተብሏል። ያዋን ጋዜጠኛ ነ አንተ ሄድ ብለህ ያው የምርመራን ስራ ብትሰራ መልካም ነው። እዚህ ጋር ስመጥቀሱ አላስፈላጊ ነው። ያው ጥቆማ ሰጥቻለሁ፣ ሄደ እሱን የምርመራ ስራን ስራ። እኔ ጥቆማውን ቢሰጡኝ ለእነዚህ ፓርቲዎች ሰጥታችኋል እና የሚል ጥያቄ ላቀርብላችሁ እችላለሁ። ለምሳሌ ለምርጫ ቦርድ ሰብሳቢ፣ ለጋራ ምክር ቤት ሰብሳቢ ስጠይቃቸው ይነግሩሃል። ግድ የለም ይነግሩሃል። እዛ ያለውን ነገር ማወቅ ትችላለህ። ለምንድን ነው ለምክክር ፓርቲ ማስጠንቀቂያ ደብዳቤ እሱን እኔ እጠይቃለሁ። በቃ ሌላውን ደግሞ ያው እኛ ከመስማት አንጻር ነው ሄደ እሱን አጣርተ። እሺ፣ እንደው ይሄ ለምሳሌ የፓርቲዎች መሰረዝም ቀጣይነት ያላቸውም ፍቃድ መሰጠቱ በሀገር ላይ ምን አይነት ችግር ያስከትላል ብለው ገምታሉ? ፓርቲዎችስ ምን ወሰነ? ምን አለኛ እኮ ፓርቲ ማለት የፖለቲካ ፓርቲ ያላሟላ ምን ያላለ አይሰረዝ አይደለም አቋማችን። ሁሉም ፓርቲ ይወዳደር እኮ አይደለም። ያሟሉ ፓርቲዎችን በማጣራት ማለት ቂም በቀሉን ሴራውን ምናምን በማቆም እስቲ በደንብ አጣርተን ሊሰረዙ እንኳን ሲገባ ምንድን ነው ያላሟላው ማለት ፍትሐዊና ህጋዊ በሆነ ነገር የሚሰረዙ ፓርቲ ቢሰረዙ መልካም ነው ነው እኛ የምንለው። ለምን የሁሉ ፓርቲ ተንጋግቶ ለኢትዮጵያ ይጠቅማል ብለን አናስብም። ግን እኛ እኮ አሟልተናል፣ በቂ የሆነ ነገር አድርገናል ስላለን ነው መሰረዝ የሌለብን እንጂ ሌሎች ፓርቲዎች አይሰረዙ አይደለም። የሚሰረዝ ፓርቲ ካለ በትክክሉ በአዋጁ መሰረት ምን ይበሉ ይሰረዙ፣ ይጠቅማል። ግን አሟልቶ በትክክል መልኩ የሚሰረዝ ፓርቲ አንደኛ ቅራኔን ያመጣል፣ ሁለተኛ በመንግስትና በምርጫ ቦርድ ላይ ያለው ተአማኒነትን ምን ይላል ያሳጣል። ይሄ ነገር መልካም ነው ብለን አናስብም አናምንም። እኛ ይጣራና በትክክል የሚያልፈው ምን ይበል ይለፍ፣ የሚወድቀው ደግሞ ይውደቅ ይሰረዝ በትክክሉ። እኛ ግን አዋጁ ተጥሶብናል ብለን እኮ ስላመን ነው እንጂ መተን እዚህም ለእናንተ እንትን የምንለው ትክክል ባንሆን እዚህም መተን የኢትዮጵያ ሕዝብ እንዲሰማን አንጮም ነበር። ግን ትክክል አይደለም፣ ስህተት እንኳን ቢኖር አዋጁ ላይ ያለውን ደግሜ ልበለው መመሪያውን ያለውን ተግባራዊ ስላልሆነ ስለተጣሰብን ነው ይሄ ነገር አንቀበለውም አናምንም የምንለው እንጂ ሌሎቹ አይሰረዙ ሁሉም እንትን ተብሎ የሚል አቋም የለንም። እሺ፣ በመጨረሻ ፓርቲያችሁ ምንድን ነው አሁን ሊወስን የሚችለው? ወደፊት ምንድን ነው ምን አይነት ውሳኔዎችን ነው ሊወስን የሚችለው? ከዚህ በኋላ ፓርቲያችን አሁን ወደ ፍርድ ቤት አቤቱታ ለማቅረብ እንቅስቃሴ ላይ ነው። ሁለተኛ ወደዚህ ከመምጣቴ በፊትም አመራሮች ወደ ምርጫ ቦርድ በአካል ሄደው ይህንን ቅሬታ
ለማቅረብ ሄዷል። እኔ ወደዚህ መጥቻለሁ። የፍርድ ቤት እንቅስቃሴ በማድረግ ላይ ነን። እንግዲህ አንድ አድቫንቴጅ አለ። ፍርድ ቤት ሄደን እንግዲህ የፍርድ ቤቱን ውሳኔ እንሰማለን። እንቅስቃሴ ጀምረናል እና ይህንን ነገር እያደረግን ነው። ያው ትግል ይቀጥላል ይቀጥላል። ትግል ምን ይላል? ይቀጥላል። ታጋዮች ደግሞ ይሞታሉ፣ ትግል ግን ይቀጥላል። እና በተለይ ምክክር ፓርቲ አሁን ለኢትዮጵያ ሕዝብ ለሚመለከቱን የማስተላልፈው ምክክር ፓርቲ በኢትዮጵያ አንድነት ላይ ጠንክሮ የሚያምንና በኢትዮጵያ ጉዳይ ላይ የማይደራደር ፓርቲ መሆኑን አሁንም በአቋማችን መግለጽ እፈልጋለሁ። የምክር ቤት ሰብሳቢውን እኔ አቶ ሙሳን እዚህ አናግሬያቸው ነበር አጋጣሚ እና ስለ ፖለቲካ ፓርቲዎች አንድ ጥያቄ ሳነሳላቸው በብሔር ደረጃም በሀገር ደረጃም ተሰማርተው በጣም ለሀገር አደገኛ የሆኑ ፓርቲዎች እንዳሉ ደርሰንበታል የሚል ሀሳብ ሰጥተውኛል እና ይህን ሀሳብ እርስዎ ይጋራሉ? ለሀገር አደጋ ያደርሳሉ ብለን እኛም ያው ሁልጊዜ በየመድረኩ የምንጮው ምንድን ነው? በኢትዮጵያ አንድነት ላይ የማያምኑ አሁንም በብሔር የተደራጁ ለኢትዮጵያ ምንም አይጠቅማትም ደም ከማፋሰስ ውጪ። በኢትዮጵያ ተደራጅተው ያሉስ ችግር የለባቸውም ወይ? በኢትዮጵያ ተደራጅተው ኢትዮጵያዊነት ደግሞ ጽንፍ የሚረግጡ አሉ። ኢትዮጵያዊነት ጽንፍ አድርገው እነዚህን በብሔር ያሉትን ተጽዕኖ ለማድረግ የሚያደርጉ እንዳሉ እናውቃለን። ግን ተግባብተን ተነጋግረን አሁን እኛ ኢትዮጵያዊነትን የምንለው ሁሉም ብሔረሰብ እኔ ኢትዮጵያዊ ነኝ ካልኩኝ ሁሉም ብሔረሰብ እኔ ውስጥ አለ። በቃ ኢትዮጵያ ውስጥ ያለ ብሔረሰብ በሙሉ እኔ ውስጥ አለ። በብሔር ስትደራጅ ግን አንድ ነህ፣ ሌሎቹ የሉም ማለት ነው። ሌሎቹ ስለሌሉ በብሔር የሚደራጅ ፖለቲካ ይታገድ የምንልበት ምክንያቱ ምንድን ነው? ደም ከማፋሰስ ውጪ አሁን በተለይ ያለንበት የግሎባላይዜሽን እንዲህ ዓለምን ወደ አንድ ለማምጣት እየተጣረበት ባለበት ዘመን እኛ ደግሞ እታጮትን ትንሽ በሆነ ነገር ላይ ማለት እየቀረባለሁ ከሩዋንዳ እንማርም እንዴ? ከሩዋንዳ እኮ ከተማርን ትልቁ ግጭት ሩዋንዳ ላይ እኮ ህግ ወጥቷል አይደል? ህግ ወጥቶ ምንድን ነው በብሔር ብታነሳ ከፍተኛ ቅጣት ነው የምትቀጣው። እና ይሄ የብሔር አደጋ ነው። በብሔር መደራጀት አደጋ ነው። ሰብሰብ ብለን እችን ኢትዮጵያን በአንድነት በተለይ ዓለም ግሎባላይዜሽን እያለች እኛ አንድ አለመሆናችን በጣም ለዓለም አሳፋሪ ነገር ነው። ስለዚህ አደጋ የሚያደርሰዋል። ምክክር ፓርቲ ምን አይነት አደጋ ነው የሚያደርሰው? በኢትዮጵያ አንድነት ላይ የሚያምን የኢትዮጵያዊነትን ሁል ጊዜ አጉልቶ እንትን የሚል እንስማማ። አንደኛ ትግላችን ሰላማዊ ነው። ሰላማዊ ትግል እየታገልን ስለሆነ ምንም አደጋ የምናደርስ አለመሆኑን ይሄ ነገር አቶ ሙሳም ምርጫ ቦርዱን ቢመለከቱ መንግስት ራሱ ቢመለከተው መልካም ነው። ለምን የደረሰብን በደል ከፍተኛ ነው። ስለዚህ አሉ እኛ ኢትዮጵያዊ ፓርቲ ነን ማለት በራሱ በቂ ነው ወይ? በብሔር ተደራጅቶስ ሀገር የመግዛት አላማ ካለው ችግሩ ምንድን ነው? በብሔር መደራጀት ማለት መልካም ነው። እዛ ቦታ ላይ የብሔርን ይዘመተ ብሔርን ስትደራጅ ግን ኢትዮጵያዊነትን አትቶ በቃ ሁሉም የራስ እኮ ብሔር አለ። እኛም እኮ ብሔር አለን፣ ዘር አለን። ግን የትኛው ይቅደም ነው? ኢትዮጵያዊነት ከቀደመ በኋላ እዛ ጋር ላለው ብትታገል መልካም ነው። ግን አሁን ብሔርን ብቻ ስለምትገልጽ ኢትዮጵያዊነት ምን እያለ መጣ? እየጠፋ መጣ። እስኪ ሀገር አቀፍ የፖለቲካ ፓርቲዎች ምን ያህል እንደሆኑ ከዛ ከጥቂቱም አንዱም እኛ ነን። እኛንም እንግዲህ ሰረዙ። እንግዲህ ጥቂት ነው ሀገር አቀፍ፣ የሚበዛው ምንድን ነው? ስለዚህ ሁል ጊዜ ጦርነትን፣ መውደምን፣ የሰው መግደልን፣ መጥፋትን፣ መጨፋጨፍን የሚያመጣው እኔነት። ችግር የለውም ሁላችንም ብሔር አለን፣ ዘር አለን። ግን የትኛው ይቅደም ነው? ኢትዮጵያዊነት ይቅደም። ኢትዮጵያዊነት ውስጥ እኔ ውስጥ አማራ አለ፣ እኔ ውስጥ ትግሬ አለ፣ እኔ ውስጥ ኦሮሞ አለ፣ እኔን ውስጥ ቤኒሻንጉል አለ። እኔ ውስጥ የሌሉ የሉም። ምን ስል ኢትዮጵያዊነቴን ሳስቀድም በብሔር ደረጃስ እኔ ውስጥ ጉራጌው አለ፣ በአማራ ተደራጅቶ ጉራጌው አለ፣ እኔ ውስጥ ትግሬው አለ፣ ኦሮሞ አለ የሚል ፓርቲ የለም ወይ? የብሔር ፓርቲ? አዎ። አሁን ይሄንን በሚጠቅሱ ጊዜ እኔ አሉ ብዬም ኢትዮጵያዊነቴም አለ፣ እነሱ አሉ ብለው ኢትዮጵያዊነትም የለም። ሁልጊዜ ምንድን ነው
እንትነጻዎች ነው ከምን ነጻ እንደሚወጡ ባላቅም ማለት የገዛን የቅኝ ግዛት የሆነ አካል አለ ብዬ ስለማላመን ከእንትነጻ እንወጣለን ነው አብዛኞቹ ያው ስለምታቃቸው ከምንድን ነው ነጻ የሚወጡት ከኢትዮጵያ ነጻ ነው የሚወጡት ኢትዮጵያ የምትባል ቅኝ ግዛት የተገዛ አለ አሳቤን ተገደው አሁን ከእንትነጻ እንወጣለን ነው የሚሉት ኢትዮጵያ ውስጥ ቁጭ ብለው ወይንም የገዛን ነገር ሌላ አካል ሌላ ከሌላ ሀገር የመጣ ይመስል ከእንትን ነጻ እንወጣለን ከሚለው አስተሳሰቡ ተወጥቶ እቺን ኢትዮጵያ በአንድ ላይ ሆነን ለጊዜው ብሔራችንን ለጊዜው ዘራችንን ለጊዜው ቋንቋችንን አስቀምጠን አንድ ከሆነም በኋላ የአስተሳሰብ ወይንም የአመለካከት ለምሳሌ አሁን እንትንን መሸጥ ይችላል ምን ችግር አለ ሐሳብን ለህዝብ ብሸጥ ይቀበለው ህዝቡ ከፈለገ ኢትዮጵያዊነትን ይቀበል ከፈለገ የብሔር እንትኑን ይቀበል ለህዝቡ እንስጠውና ሐሳባችንን እንሽጥና ወደዛ እንምጣ እኛ ለምን እሱን እርሱ አልመረጡም ቀድመው ለምን የብሔር ፖለቲካ በጣም አስጊ ነው አደገኛ ነው ለምን አሉ የብሔሩም ኢትዮጵያዊ ፖለቲከኛም ያቀርብና ሐሳቡን ህዝቡ የፈለገውን ሐሳብ ይግዛ ለምን አላሉ እኛ እኮ ብለናል አሁንም ሰላማዊ ትግል የምናደርገው ሐሳባችንን ሸጠን በሐሳባችን አሸንፈን ህዝቡ መርጦን እንዲል ብለን ይኸው እዚህ መተን ፓርቲያችንን ማኒፌስቶአችንን አዘጋጅተን አስፈላጊውን ህዝቡ እንትን ይበል ብለን ገብተን ነበር እንግዲህ ረጅም ጊዜ ነው ያሳለፉን ይሄ የብሔር ፖለቲካ እንግዲህ በተለይ 27 አመቱ የከፋ ነው 27 አመቱ ለምሳሌ ኢህአዴግ ነው የኢትዮጵያ ህዝቦች ዲሞክራሲያዊ ግንባር ነው አሁን ቅድም አንድ ህገ መንግስት ተግሽል ነበር በህዝብ አቀማመጥና በቋንቋ ላይ የተመሰረተ ፌደራሊዝም አሁን ክልል ነው እኛ ማኒፌስቶ በዚሁ ልገልጽልህ እፈልጋለሁ ይሄ ክልል የሚለው ነገር ቀርቶ ክፍለ ሀገር እንዲሆን የሚላል ክፍለ ሀገር ማለት ከሀገር ምን ያለ የተከፈለ ክልል ማለት ገደብ ነው አሁን እዛ ስፍራ ላይ ቋንቋውን ካላወቅ እዛ ቦታ ላይ የነሱ ፍቃድ ነው የሚለው አሁን እንደ ኢትዮጵያዊነት የሆነ ቦታ ላይ ለመኖር የማን ፍቃድ ያስፈልጋል የክልሉ ወይንም በክልሉ የተፈቀደለት በቋንቋ የተመሰረተው እሱ ካልፈቀደልህ እዛ ምን ማለት አትችልም መኖር አትችልም አሁን እኮ ውጣልን መጤና የተባለው ይሄኛው ህገ መንግስት ነው የኢትዮጵያ ህዝቦች በየትኛው ማቅጣጫ ተንቀሳቅሰው ሀብት የማፍራት መብት አላቸው አይልም እንደ ህገ መንግስቱ ይላል እሱም ብቻ ነው እንደሚለው ይሄው ይጣረሳል የምንለው እኮ ነው እዚህ ጋር ሀብት ሄዶ የማፍራት እንትን አለው ይላል ይሄኛውን የሚፈቅደው ደግሞ ክልሉ ነው የክልሉ ፍቃድ ወይንም በህዝብ አሰፋፈርና በቋንቋ ላይ አሁን በቋንቋ በብዛት በሚነገርበት ላይ በዛ ላይ ቋንቋ ካልቻልክ ፍቃዱ ደግሞ የማን ነው የክልሉ ነው ተገድበሃል እንዴት ብለ ነው አሁን ሁለቱ ይጣረሳሉ የምንለው ደዚህ ነው ከ32 በላይ እንትኖች ተግዳሮቶች አውጥተናል ማኒፌስቶአችን ላይ አለ አሁን በቀጣይ እንግዲህ ምናልባት የፓርቲው ጉዳይ ባይሳካ በፓርቲነት መቀጠሉ ባይሳካ ለሀገር አንድነት ለማምጣት እንዳላችሁት ለምክክር ለአንድነትና ለዲሞክራሲ በተለየ ሁኔታ የምትሰራላችሁ የግድ ፓርቲ መሆንስ የኢትዮጵያን ህዝብ ለመጥቀም ወሳኝ ነው ወይ እሱ ብቻ አማራጭ ነው ወይ ፓርቲ ታገደና ተሰረዘ ብለን የፖለቲካ አስተሳሰባችን የፖለቲካ አመለካከታችንን እናቆማለን አይደለም እንቀጥላለን እዚህ ማንመጣም ነበር እንደምንቀጥል ማሳየው አንዱ ምንድነው ይሄው እዚህ መተን እንዲሆንን እያልን ነው አቤቱታም እያቀረብን እንቀጥላለን ኢትዮጵያዊ ነን ኢትዮጵያዊ እውነተኛ አስተሳሰብ ወይንም ህዝቡ የአስተሳሰብ ነጻነት እስከሚያገኝ ወይንም እቺ ሀገር ወደ ተሻለ ብልጽግና እድገት እስከምትመጣ ድረስ ትግላችንን ምን አንልም አናቆምም አሁን ከዚህም በኋላ ያው ከስራ አስፈጻሚዎች ጋር እየተገናኘን የምንሰራው ስራ አለ ብለን እናስባለን ትግላችን ይቀጥላል እኛ እናልፋለን ትግሉ ይሄዳል በጣም ጥሩ ቀረ የሚሉት ሐሳብ ምንድነው አቶ መልካሙ እንደው ቀረ የምለው ሐሳብ ወይ በዚህ መልካን ስተል ቢሆን የሚሉት ነገር ካለ ትልቁ ምንድነው በኢትዮጵያ ውስጥ ያለው የፖለቲካ የጥልፍልፍ የሆነ ሴራ የሆነ ፖለቲካ እኔ እሱ እንዲቀር ነው ማለት ይቅር በቃ
አንደኛ ህፃናት ነው የሚያልኩት፣ አሮጊቶች ነው የሚያልኩት። የኛ ልጆች ስላልሞቱ ነው? የኛ ልጆች ስላላለቁ ነው? ሀብትና ንብረት እኮ ትተን የምንሄደው ነገር ነው፣ የምናልፈው ነገር ነው። ምን አለን ሰው የሚለውን አክብረን ኢትዮጵያ ላይ ያለችው እቺ ነፃ ሀገር አባቶቻችን ያስረከቡልን እኛም ለልጆቻችን ምን አለ መልካም ነገር፣ መልካም አስተሳሰብ፣ መልካም አመለካከት፣ መልካም አካሄድ ብናቀርብ። እኔ እኮ ልጄ ሲወለድ የሚቀጥለው ኢትዮጵያን ምን አይነት ኢትዮጵያ ይረከባል የሚል አስተሳሰብ ውስጥ ነው ያለሁት። እኛ ግን ይህንን ታግለን ቀይረን እኔ ለፖለቲካ ፓርቲዎች የማሳስበው እባካችሁ ቂም በቀላችሁ ቶ ቂም በቀል ሰው መግደል አይደለም፣ ምንም ብታደርጉ አያረካም። ስለማያረካ የቂም በቀልን የሴራን መጠላለፍ ትተን እውነተኛ የሆነ ፖለቲካ። እኔ ደግሞ አንድ ነገር ማምነዋል፣ ፖለቲከኞችን ለፖለቲከኞች የተሰጣቸው ጸጋ አለ። ለነሱ ቢሆን ፖለቲከኞች ዝም ብሎ የሆነ ነገር ይገኛል የሆነ ነገር ይሆናል በሚል ፖለቲካ ውስጥ ገብቶ አገርና ሰው ባናጠፋ መልካም ነው። የቂም በቀል ፖለቲካ ይቅር። ኢትዮጵያ አንድነቷን እንድትቀጥል በአንድነቷ እንድንተባብረን እችን የበለጸገች ሀገር ለልጆቻችን እንድናስረክብ እባካችሁ የሴራና የጥልፍልፍ ፖለቲካ ይቁም የሚል ማስተላለፍ ነው የምፈልገው። የሌሎችን ሀሳቦች ለምሳሌ ማግኘት ከቻለን የነ አቶ ሙሳን የነ ወይዘሪት ብርቱካንን እዚህ ሀሳብ ላይ ጨምረን የምናስተላልፍ ይሆናል። በጣም እዚህ ደግሞ እንድቀርብና ስለ ፓርቲያችን ለደረሰው ነገር በደል እንድናቀርብ ስለጋበዛችሁን የእኛን ቲቪ በጣም በጣም ነው የምናመሰግነው። ብዙ ጊዜ የእኛን ቲቪ ይከታተላለሁ። በጣም የሚወደድ ቻናል ነው። በዚሁ ቀጥሉበት፣ በርቱ። ከዚህ በፊትም ለአቶ ሳሳሁን እድል ተሰጥቷቸው እዚህ ነበሩ። አዎ፣ እሱን ሁሉ አይተናል። በጣም ደስ ይላል። ማለት እንትናችሁ በጣም ከሁሉ ነገር ገለልተኛ የሆነ ሚዲያ ስለሆነ በዚሁ ቀጥሉበት፣ በርቱ። ሁልጊዜ ከጎናችን እንሆናለን። እንግዲህ ሌላም ጊዜ ጋብዛችሁን ከመጣሁን እመጣና አብረን እንትንላለን። ስለገብዛችሁኝ ግን እጅግ አድርጌ አመሰግናለሁ። የተወደዳችሁና የተከበራችሁ ውደኛ ቲቪ ተከታታዮቻችን፣ ምክክር ለአንድነትና ለዲሞክራሲ ፓርቲ የወጣቶች ጉዳይ ኃላፊ አቶ መልካሙ ፍስሐ ጋር እያደረግነው ቆይታ ይሄን ይመስል ነበር። ይህን ውይይት ስለተከታተላችሁ ምስጋናችን ከልብ ነው። ይህን ውይይት በመምራት አብሬያችሁ የነበርኩት እኔ ወንድምነው አድማስ ነኝ። የእኛ ቲዩብን ላይክ፣ ሼር፣ ሰብስክራይብ በማድረግ ወቅታዊ፣ ታማኒና አስፈላጊ መረጃ ይደርሶታል። ሀሳብ አስተያየቶትን በኮሜንት መልክ ስለሚያስቀምጡልን ከልብ እናመሰግናለን። ሰናይ ጊዜ።